ስማቸው ተክሉ ይባላሉ። የመጡት ከጋሞ ነው። ሁለት ተላላቅ ነገር ሆኖልኛል ይላሉ። የመጀመሪያውን ጸሎት አፖስተል እስራኤል ጸልላቸው፣ ሁለተኛውን ጸሎት ደግሞ አፖስተል ኢዲዲያን ጸልላቸው። ሲምስክርነታቸውን ከሳቸውን ስማል። እሺ። የድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል። እኔ ጋሞ ጎፋ ጨንቻ ነበርኳለሁትኝ ታምሜ መጣሁኝ እና በ36ኛ ወር ወደ ክብረ መንግስት ነኛለሁት ነው ያሉት ለልጄ ሰላማዊት ቢያስታውስ ሐዋርያው በስልክ ኮንፈረንስ ተደርጎ እኔ ቁስል ታምሜ ነው የመጣሁት እና እዚህ ቢቢቴ ስር ቁስል ወጥቶ ታምሜ መጣሁና ልጄ አገናኝተኝ በስልክ እኔ ሩቅ ነው ያለሁትኝ እና እስቲ አገናኝኝ ብሎኝ ተገናኘሁኝ። ከዛሬ ጀምሮ ይሄ ቁስል ፈርሷል። ከዚህ በኋላ አይወጣም። ከእንግዲህ አያገኝህም። ውሃ አለ አጠገብህ አለኝ። አዎ አለ አልኩና ተኝቼ ነበር ውሃውን ያዝኩ። ውሃውን ፈውሻለሁ፣ ቀድሻለሁ፣ ጠጣ። ከዚህ በኋላ ይሄ ቁስል ዳግም አይወጣም፣ ከእንግዲህ ፈርሷል ነው የተባልኩት። የዛን ጊዜ ቁስሉ ጠጥሮ ነበር ያለው። ዕለቱ ሐሙስ ነው። ሐሙስ ዕለት በ23 ማለት ነው። ሐሙስ ውሎ አርብ ውሎ ቅዳሜ ማታ ፈረሰ። አጨብጭቡ እስቲ ለእግዚአብሔር ክብር። በጣም ትልቅ ነበረ ቁስሉ። ለነፍሰ ሰግቼ ነው የመጣሁት። ልጆች እዚህ አዲስ አበባ ነበሩ፣ ባለቤትም እዚህ። ቆይ ቆይ፣ ማን ነበር ስሜ? ተክሉ የሰላማዊት አባት ተክሉ ነኝ። ማን ሰላማዊት? ሰላማዊት ተክሉ። ሰላም ተክሉ፣ የሰላም አባት ነኝ። የሚገርም ነው። እሺ። አዎ። እና ከዚህ በኋላ ፈርሷል፣ ዳግም አያገኝም አልከኝ ቁስሉን። ከዛ በኋላ ይሄ ቁስል ይሄ ሐሙስ ነው በ23 ስድስተኛ ወር 11 ሐሙስ ነው። ሐሙስ ውሎ አርብ ውሎ ቅዳሜ እንዳለ ፈረሰ። ልክ እንዴት ነው ቦምባ እንደተከፈተ ነገር ነው የሆነ ነገር ከዚህ ሲወጣ የነበረው። ከዛ በኋላ በአለፈው ሳምንት በ15 ነው ምንድን ነው እዚህ የቤተ ክርስቲያን መሪዎች እዚህ ምንድን ነው ኮርስ ነበራቸው፣ ስልጠና ለሰባት ቀን። ታናሽ የመጨረሻ ወንድማችን እዚህ መሃል ነበረ። ከዛች ጋር ልክ እኔ አሁን በቴሌቪዥን ሳየው ነው፣ እዚህ አልነበርኩም። በቴሌቪዥን ሳየው ከዛ መሃል አካባቢ ነው ሐዋርያው ይድድያ የጠራው እና ሰለሞን አለው። ታናሽ ወንድማችን የመጨረሻ ወንድማችን ነው። ሰለሞን አለው ጠራው። ተነሳና ቤተሰቡን ፈወሰ። አንተም ሚስትህም ነቢይ ናችሁ። ታስታውሱ የዛን ጊዜ ነበራችሁ፣ ምናልባት ልታውቁ ታስታውሱ ትችላላችሁ። ልጁንም ሁለት ልጆችን ጠራና ነቢይ ናቸው አለ። የመጨረሻ ልጆቹን ባለጸጋ ናቸው አለ። ከዛ በኋላ ወንድም የሚታመም አለ። ወንድም አዎ፣ ታላቅ ወንድሜ ይታመማል አለ። ተክሉ ነው አለ ሐዋርያው። እውነት ይሁንላችሁ ሐዋርያው ይድድያ ተክሉ ነው አለ። አዎ። እሺ፣ እንደሱ የሚታመም የሚስት እህት አለ። ጠራ። የሚስቱንም ባልጠራ ከቻይበ ተፈወሶ አለ። እነንም ጭምር ማለት ነው ተፈወሶ አለ። በ27 ነው ይሄ። በ27 ዕለት ሮብ ነው። ሮብ ለታ ልክ ወንድሜ ወጣና ስልክ ደውሎ ተክሉ ወይ ተፈውሰሃል፣ ቶሎ እዛ አካባቢ ሐኪም ቤት ካለ ተመርምረ ውጤቱን ይዘን አለ። እኛ ጋር ደግሞ መብራት የለም ጠፋ። አደርኩና ጠዋት መጣሁኝ። እሱም እዚህ አሁን ስልጠና ላይ ነበረ። ጠራሁና አወጣሁት መጣ። ቅድስተ ማርያም እዚህ ላይ ሶፊያ ሞል ነው። ከሱ በስተጀርባ የሆነ ቅድስተ ማርያም ክሊኒክ አለ። እዛ ሄድንን ተመረም። አሁን ደም ሰጠው። ከዚህ ጋርም ደም ሰጠው አልተመቸም። ከዚህ ጋርም ደም ሰጠው አልተመቸም። ይሄ ለእኛ አይታይም። ምንድን ነው የለም ለማለት አለ ለማለት እኛ እንግዲህ ይሄ ምን እንደሆነ ስን ከወንድም ጋር ምን አደ ድንቁ ኢየሱስ ድንቅ ያደርጋል። ከዚህ በኋላ ይኸው የለም የለም አልኩ። ወደ ቤት ሄድኩ፣ ተመረመርኩ። አሁን የለም። እግዚአብሔር ይመስገን። ኢየሱስ ጌታ ነው። አሜን አትሉማ? ቆይ አንቺ ኤች አይ ቪ ማያስደስትሽም? ጌታ መልካም ነው።
አሁን ከዚ የሚባለው ማን ነው? አሁን አለ የተባለው ማን ነው? የለም ላለ ማለት ነው። ከዚ በፊት እንግዲህ ኤችአይ ሜዳን ሲወስድ የነበረው ሰውዬ የለም ለማለት አቅማጦና ሲደም ይቀይሩ ሁሉ ተቀይሮ የለም የለም ላለ ማለት እኮ ነው ትግል ሁሉ። ሃሌሉያ። አሁን ኢየሱስ ነገር ተዛለኝ። አንድ ጊዜ የሆነ ቦታ ኮንፈረንስ ሄጀ ነበረ። ላካይሳቸው ልጅ ናት። በስልክ አሰገረችም፣ አባቴ ባህል ታሞ ተኝቷል። ባለፈው ሳምንት ነው? አዎ፣ ባለፈው ሳምንት። አዎ። ደውላ ሰው እንዲህ አለች፣ አባቴ ሊሞት ነው እባክህ ነቢይ አለች። ከዛ እስቲ ራሱን ላገኘው አልኩ። ስልክ ለእሳቸው ሰጣች፣ አናገርኳት። ውሃ ካለ ያዝ ነው ያልኩ። ውሃው ላይ ተጸለየ። በፊት ያበጠ ነበር እዚህ ቦታ ላይ? አቤት። ያበጠ ነገር ነበር ያልኩ? አዎ። እዚህ ቢተስ ለሄን አኩላል። ይሄን አኩላል። በጣም እጄ እንዲህ ሆኖ ነው ያለው እንጂ ወደ ታች አይመለም፣ አልተነፍስም። በጣም ተቸግሬ ነበረ እና ሞት ጣር ላይ ነው ያለሁት እና አሁን ይኸው ደህና። ምንም አሳይ ካላችሁኝ አውጥቼ አሳይ። ምንም የለም እኮ። ለሰው የማይቻለ እግዚአብሔር ፈጽሞ ይቻላል። ኢየሱስ ጌታ ነው። ጌታ እንዲህ አለ፣ አልማዝ ምን ናት? ባለቤቴ ናት። አሁን የት ናት? ሷ እዚሁ ናት፣ አዲስ አበባ ናት ያለች። እዛ ጋር አንድ ልጅ ደስ ብሎታል። ልጅ ናት እንዴ? ጽዮንስ ውጭ ሀገር አለ፣ አረብ ሀገር ያለች። ተመስገንስ? ተመስገን የኔ ልጅ ነው። ታላቅ ነቢይ ነው እሱ። እልልታ ጭብጨባችሁ። ስጠራ ወዳጄ፣ ስጠራ ኢየሱስ ከተፈተላለ ቀንበር ይሰባብ ታሳርፈኛለ ደስ ይለኛል። ሃሌሉያ። ሁሉ መልካም ይሆናል። አሜን። አሌ ጌታ ያማረችን ጉዳይ አስተካክላለሁ። አሜን። የጽዮን ጉዳይ ሰላም አድርጋለሁ። አሜን። ላታኮላ ሮዝነት ከማማሳ ፍላኮረ ዝነት ከፓፓሳ ኮረ ተኳበች ተዋች ተዋች አባትስ ማለት እንዳንተ ነው፣ ወዳጅስ ማለት እንዳንተ ነው። አሳርፈኛ ከጅል የበና ሰው የሆንኩት ባንተ ነው። ይህንን ልበረሰን ይህንን ልበረሰን ይህንን ልበረሰን ይህንን ልበረሰን ይህንን ልበረሰን ይህንን ሽም ቢሆን ጠላቴ ዙሪያዬ ቢከበር እልም ቢሆን መከራ እኔ ብቸገረ እንደ ከምንም በላይ የሚፈልገው ተመስገን። የት ነው ያለው? ተመስገን። ተመስገን ተክሉ። የት ነው ያለው? እቤት ነው ያለው። ቆሶ ነቢ ተቀብቶ ነበር። እሱ አደገኛ ነቢ፣ አደገኛ ነቢ፣ አደገኛ ነቢ። አሜን። ሃሌሉያ። ያገልግል። ማንን ያገልግል? እሱ ነቢ ነው። አንቺ ደግሞ ታላቅ ዘማሪ ነሽ። እልልታችሁ ይሰማ። መሸነጋትልም አንተ ስትሰራ ጨለማ ይዝህር ኢየሱስ የኔ ጀግና። መሸነጋትልም አንተ ስትሰራ ጨለማ ይዝህር ኢየሱስ የኔ ጀግና። የይሁዳ አንበሳ የጌቶቹ ጌታ የትንሣኤ ንጉሥ ኢየሱስ የኔ ክብር ወለፈለፈ ያልኩኝ ልጅ ተከፈተ በፊቴ ያለች ወለፈለፈ ያልኩኝ ልጅ ተከፈተ በፊቴ ያለች ይችላል። አሜን አሜን። አትሉማ? አሜን አሜን። ደስተኞች ናችሁ? እግዚአብሔር ደግሞ እንደዚህ ብሎኛል። እንደዚህ በላለኝ፣ የጌታ መንፈስ ማለት ነው። እንደዚህ በላለኝ፣ ነገሩ ተገለበጠ በላቸዋለኝ። እድሜ አንዴ በሩጫ ሄድልኝ። እሱ ጋር አንዴ አይ እሱ ጋር የአሁኑ አባት ጋሽ ተክሉ ጋር ጋሽ ተክሉ ጋር ጋሽ ተክሉ
እዛ ቆይ ባሉበት ቦታ ላይ ይሄ አመት ላንተም ሰላም ሆኗል። አሜን። ለቤትም ሰላም ሆኗል። አሜን። ከዚህ በኋላ ክፋት አያገኝም። አሜን። ከምንም በላይ የገረመ ድንገት በስራ ምክንያት ከስራ ጋር በተያዘ ወደ 7 ሰዎች ማለት ነው በግሩፕ አንድ ላይ ሆኖ ተመካክሮ ማለት ነው በልጅ ላይ ማለት ነው ሌላ መጥፎ ነገር ሊያደርጉ ስብሰባ ሲያደርጉ ነው የጌታ መንፈስ የሚያሳየኝ። አለ ጌታ እግዚአብሔር እንዲህ አለ፣ የቀበሌ አስተዳደር የነበረው ታደለ ልጄ ነው፣ የበኩር ልጄ ነው፣ ብኩር ልጅ ነው፣ የበኩር ልጄ ነው። ስራ ምንድን ነው? ቀበሌ አስተዳደር ነው። አዎ። በስራ ምክንያት እሱ ሊገሉ ሰዎች ሲመከሩ አየው። ጌታ ግን እንዲህ ብሎኛል፣ ይሄ ምክር አይሰራም አይጸናም። አሜን። ልጅ ክፋት አያገኘውም። ዛሬ ማታ ያንን አፍርሻለሁ። አሜን። 7 ልጆችን በክብር አሳድጋለሁ። አሜን። በኢየሱስም ሆነልኝ። ወለታ ድምባችን